ለጋዜጠኛ ሀብታሙ አያሌው የተሰሙ አምስት ምስጢሮች በእስር ቤት ጨለማ ተከቦ የከረመው ከሞት ጋር አንገል ለአንገት የተናነቀባቸው ጊዜያቶች እጅግ በርካታ ናቸው። አንድነት ፓርቲ ውስጥ በቃል አቀባይነት በኢሳት ቲቪ ውስጥ በፖለቲካ ተንታኝነት በኋላም ኢትዮ 360 ሲቋቋም የአንበሳውን ድርሻ ከተጫወቱት ግለሰቦች ተርታ ስሙ ይነሳል። ኑሮን በሀገር አሜሪካ ያርግ እንጂ የነዋሪውን ያህል ለፖለቲካ ትንፋሹ ቅርብ ሆኖ አሁንም በፖለቲካ ትግሉ ውስጥ ቀጥሏል። ሁልጊዜም እንደምንላችሁ እንደ ሀበሻ ምርጥ አምስት የፖለቲካ ጉዳዮች እምብዛም ባይስቡንም ዛሬ ግን ስለዚህ ግለሰብ ድንቅ መረጃ ልናካፈላችሁ ወደድን። ጋዜጠኛ ሀብታሙ አያሌው ስለተሰኘው ስለዚህ ግለሰብ በጭራሽ አልተሰሙ አስገራሚ መረጃዎችን ይዘንላችሁ መጣን። በዚህም ከአምስት ወደ አንድ ያለን የምንመለከት ሲሆን ቻናላችን አዲስ ከሆናችሁ ሰብስክራይብ አድርገው የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋብዘን ቪዲዮ ከመጀመሩ በፊት በእርግጠኝነት ፈገግታ እንደሚጨርብዎት በማመን ምልክቱን መጫን አትርሱ። ይህ የሀበሻ ምርጥ አምስት ነው። አምስተኛ የፖለቲካ አቋም። የጋዜጠኛ ሀብታሙ አያሌው ስላለው የፖለቲካ አመለካከት ባጭሩ ከማስረዳት ሌሎች የማይታመኑ ነገሮችን ማድረክ ይቀል ይሆናል። ግለሰቡ ጋዜጠኛ ከመሆኑ አንጻር በርካታ ጊዜ የፖለቲካ ፍልስፍናውን ለመቀያየር ቢገደድም በአንድ ወቅት ግን ስለዚህ ጉዳይ ተጠይቆ በቀጥታ የሰጠው ምላሽ ንገራችሁ። ሀብታሙ ይቀጥላል። በኢትዮጵያ ውስጥ ዲሞክራሲ ለውጥ ለማምጣት ከተፈለገ በንጉሱም በደርግም በኢሃድግም ጊዜ የነበሩን ችግሮች ብልጽግናም እንዲቀጥላቸው መፍቀድ አይገባም። በኢትዮጵያ ታሪክ ውስጥ ብዙ ያልተሰሙ ጥያቄዎች አሉ። ዋናውና መሰረታዊ ጥያቄው የሰባይና የዲሞክራሲ መብት ጥያቄዎች ናቸው። የዲሞክራሲና የሰባይ መብት ጥያቄዎች ለነገ የሚባሉ አይደሉም። ፈጣን ምላሽ ይጠይቃሉ። ብልጽግና እነዚህን መሰረታዊ የህዝብ መብቶች ለማክበር ዝግጁ እንዳልሆነ አቅሙም እንደሌለው ከመቼውም ጊዜ በላይ ግልጽ ሆኖ ይመስላል። የምንፈልገውን ነገር የማግኘት፣ የመምረጥ፣ በህይወት የመኖር፣ የመናገር፣ የመጻፍ የመሳሰሉ መሰረታዊ መብቶች በተጣሱበት ምንም አይነት ጣፋጭ ፍሬ ሊገኝ አይችልም። ብልጽግና ስልጣን ለማስጠበቅ ብቻ የሚከተለው በልማት ስም የህዝብ መብት የማፍረስ ስርዓት ሊያደርስብን ካልሆነ በቀር ሊሰራ አይችልም። ጣፋጭ ፍሬ ለማግኘት ከሁሉም መቅደም ያለበት ሰባዊ ልማት ነው። ከልማቱ ጋር ተያይዞ ከድህነት የመውጣት ጥያቄ ይመጣል። መጀመሪያ ህሊና ከወድ መቅደም አለበት። የህሊና ነጻነት የሚባል ነገር አለ። መንግስትም ያልገባው ወይም እንዲገባ ያልፈለገው ይህ ነው። የምንጊዜም መከራከሪያው ልማት ይቀድማል የሚለው ነው። ህሊና ጥያቄዎች ሳይመለሱ ሆድ መቅደም የለበትም። የስርዓቱ ሰዎች የገዛ ህዝባቸውን እየዘረፉ በረሃብ የሚቆሉና የሚያፈርኩ ከሆነ ለዚህ ሁሉ እነሱ ጋር የህሊና ጥያቄ የሚባል ነገር የለም። በአፋቸው ዲሞክራሲና ልማት የተነጣጠለው አይታይም ይላሉ። በተግባር ግን ከነዚህ የተለዩ ናቸው። መብት የተጠየቀ ያስራሉ፣ ያስገድላሉ፣ ይገላሉ በማለት ሀሳቡን ገልጾ ነበር። አራተኛ አንድነት ፓርቲ ውስጥ የነበረው ተሳትፎ። ወርቅ በእሳት እንደሚነጠረው የፈተና ቀን ሲመጣ አብዛኛው ተበታትኖ ድራሹ ጠፋ። አንድነትም ታሪክ ሆኖ ቀረ እንጂ ጋዜጠኛ ሀብታሙ የነበረው አንድነት ፓርቲ ለሀገሪቱ ብዙ ተስፋ የነበረው ፓርቲ ነበር። በእርግጥ ይህንን ማድረግ ኢህአዴግ 30 ዓመት ሀገሪቱን ሲያስተዳድር የመተንፈስ ያህል ባህሪው ነበረ። በኢትዮጵያ ውስጥም ጠንካራ ተቃዋሚ ፓርቲ እንዳይፈጠር ፍላጎት እንደነበረው አይረሳም። አንድነትን ማፍረስም በወቅቱ ለነገ የሚባል ስራ አልነበረም። ምክንያቱም አንድነት ውስጥ የኢትዮጵያ ፖለቲካ በደንብ የገባቸው የተረዱ ምርጥ ኃይሎች በወቅቱ ነበሩ። ጋዜጠኛውም ወደ አንድነት ሲገባ እነዚህን ሰዎች አይቶ ነበር። እንደዚህ ጥቂት እርሾ የሆኑ ሰዎች ይዞ በኢትዮጵያ ዴሞክራሲ ውስጥ የኢህአዴግ ሁኔታ ተቋቁሞ ትልቅ ለውጥ ማምጣት ይቻል ነበር። ነገር ግን ውስብስብ የሆኑ የተቃዋሚው ችግር በቀላሉ የማይለቃቸው አልሆነም። በፖለቲካ አቋምና ውቀታቸው አንድነት ጥያቄ የማይነሳባቸው እከሌ እከሌ ተብለው የሚነሱ ሰዎች ዶጋ መዳ አደረጋቸው። ጋዜጠኛውና አቶ ዳንኤል ወደ እስር ቤት ያስገባቸው ከአንድነት ፓርቲ በጣም ተስፋ የተጣለባቸው ምርጥ ሰዎች መሸሽ ጀመሩ። ተክሌ በቀለ የመሰለ ፖለቲከኛ፣ በላይ ፍቃዱ የመሰለ ስለ ኢትዮጵያ ፖለቲካ በቂ እውቀት ያለው ሰው፣ ግርማ ሳይፎ የመሰለ ወሳኝ፣ አስራት አብርሃም፣
አስራ አዳሴ ጸጋ ያላመረው ነበልባል የሆኑ ወጣቶችን እንደነዳግም እስማኤል ዳውድ ስንታየው ቸኩል ዳዊት ሰለሞን ያሬድ አማራን የመሳሰሉ በርካታ ትንታግ ወጣቶች ተስፋቸው በነነ በኢትዮጵያ ፖለቲካ ውስጥ እድል ቢያገኙ እንደ ኢሃዲግ በርዘክቶ የሚያፈኑ ድርጅት ባይሆኑ ኖሮ የተሻለ ደረጃ የሚደርስበት እድል የነበራቸው ወጣቶች ተበተኑ። መጨረሻ ላይም ቢሆን እና አስራት አብርሃም፣ አናንያ ሶሪ፣ ስለሺ ሀጎስና መሐመድ አሊ ሌሎችን በርካታ ሰዎች ወደ አንድነት መጥተው ነበር። ሀብታሙ አያሌውም ከታሰሩ በኋላ ፓርቲው ሊቀጥል የሚችልበት ሰፊ ድል ነበረው። እነ በላይ ፍቃዱ ውቀትና ክህሎታቸውን ተጠቅመው ምርጥ አመራር እየሰጡ ለውጥ የሚያመጡበትን ብሩህ ድል ነበረ። ነገር ግን ይህ ኢሃዲግ ጠምዝዞ አልከራሸፋቸው። ኢሃዲግም አንድነት ፓርቲ ማፍረስ ታሪካዊ ስህተት ነበረ። አንድነትና ፍርሶ የኢትዮጵያ ፖለቲካ ላይ ዳግም ጨለማውን የበለጠ አበረታው። እነ ሀብታሙ ታሰሩ፣ አንድነትም ፈረሰ። ውጤቱ ሺህ እህሎችን ወጣቶች ፈጠረ እንጂ ትግሉን ግን አልቀለበሰውም ነበር። አንድነት በርታ ሊባልና ደገፍ የሚገባው ድርጅት ነበር። ድክመቶችን እንዲያድርግ እድል ሊሰጠው ይገባ ነበር። ሁሉም ግን በነበር ተዘጋ። ሶስተኛ፣ የጋዜጠኛ የመፍትሄ ሀሳብ። ጋዜጠኛ ሀብታሙ አያሌው በአንድ ወቅት ለዚህ ሁሉ ጥንጥቅ መፍትሄው ምን ይሆን ብሎ እንደሚያስብ ጠይቆ ነበር። በእርግጥ ጋዜጠኛ ነውና በየጊዜው ለሚመጡ ችግሮች ይሆናል የሚላቸውን መፍትሄዎች ይሰጣል። ጋዜጠኛው በ83 እና 84 ዓመተ ምህረት ገና ልጅ ነበር። ነገር ግን አንብቦና ጠይቆ ከተረዳው መሬት ላይ የነበረውን ነገር ካሳየው በመነሳት ከ83 እስከ 87 ዓመተ ምህረት ድረስ የሚነሳው ነፃነት ከፍተኛ ደረጃ ላይ ደረሰበት ጊዜ ነበር። የፈለገውን መናገር ትችላለህ፣ የፈለከውን መጻፍ ትችላለህ። ኢሃዲግ ለማፈንና ለመቆጣጠር የሚያስችለውን ስልት አልዘረጋም ነበር። ዲሞክራሲን ለመሞከር ይፈልግ ነበር። ጥቂት ቆይታ ግን ይህ ሁሉ በፍጥነት ተቀየረ። አፈናው ሲጀመር ምሁራኖች መጀመሪያ በጠላትነት መፈረጅ ቀዳሚ ሆነ። ዩኒቨርሲቲ አካባቢ ያለው ነገር ማጽዳት፣ ሚዲያዎችን በሙሉ መቆጣጠር፣ መንግስት ያልሆኑ ተቋማት ወይም ሲቪል ማህበረሰብን በመንግስት ደጋፊ በመሙላት መቆጣጠር፣ ሃይማኖት ተቋማትን መቆጣጠር፣ ፖለቲካውን አረጋግቶ ለመምራት ሁሉንም ተቋም በእኔ ቁጥጥር ስር ማድረግ አለብኝ ወደሚል ተግባር ሄደ። መሆን የነበረበት ግን ይህ ሳይሆን ተቃራኒ ነበር። ጋዜጠኛውም ሀሳብ ይሄ ነው። የዲሞክራሲ ተቋማት በካድሬ መቆጣጠር ሳይሆን መፍትሄው ገለልተኛ ሆኖ እንዲጠናከር ማድረግ ነበር ይላል ጋዜጠኛ ሀብታሙ አያሌው። መንግስት ሊሄድና ሊመጣ ይችላል፣ ሲስተም ግን መቆም ነበረበት። ስለዚህ ኢሃዲግ ያተኮረው ሲስተም ላይ ሳይሆን የቁጥጥር ዘዴ ግንባታ ላይ ነበር። እምነት የሚጣልበት ተቋም ተገኝቶ ቢሆን ኖሮ ላለፉት 25 ዓመታት ምርጫ ቦርድ አይከራከርም ነበር። ዛሬም የዲሞክራሲ ጥያቄ ሀገሪቷ ያልሆነ ችግር ውስጥ አይከታትም ይላል ጋዜጠኛ ሀብታሙ አያሌው። የሰብአዊ መብት ተቋም ቢነሳ የሰብአዊ መብት ኮሚሽን በሚያወጣው ውጤትና በሚናገረው ነገር ልዩነት አይፈጠርም በማለት ሀሳቡን ያጠቃልላል። እናንተስ የሀገራችን የዲሞክራሲ ችግር ከየት የጀመረ ይመስላችኋል? ሀሳባችሁን አጋሩ። ሁለተኛ፣ ከሞት ጋር የታገለበት አጋጣሚ። እንደ ምዕራባውያኑ የዘመን ቀመር በ2016 ላይ በጠና ታሞ በአዲስ አበባ በሆስፒታል አልጋ ላይ እንደነበር ማናችንም አንዘነጋውም። በወቅቱም ጋዜጠኛ ሀብታሙ አያሌው አፋጣኝ ሕክምና በውጭ ሀገር እንዲያገኝ ከሀገር እንዲወጣ እንዲፈቀድለት ኢትዮጵያን በመላው ዓለም የጀመሩት የማህበራዊ ሚዲያ ዘመቻ ተጠናክሮ የቀጠለ ቢሆንም የሰብአዊ መብት ተሟጋች ጭምር ይህንን ትግል የተቀላቀለበት እንኳን ቢሆንም በፍርድ ቤት ስሙ እንዲታገድ የጣሉበት የህወሓት መሪዎች ግን በወቅቱ ዝምታን መርጠው ጋዜጠኛውንም ለሞት ድረውት ነበር። ሀብታሙ ለመጨረሻ ጊዜ ፍርድ ቤት በቀረበበት ወቅት ጠቅላይ ፍርድ ቤቱ እግዱን እንዲያነሳለት ጠይቆ ያልፈቀደለት ቢሆንም በጠበቃው አማካኝነት በድጋሚ ለፍርድ ቤቱ ጥያቄ ቀርቦ ምላሽ እየጠበቀ በርካታ የጭንቀት ቀናት ታልፎ እንደነበር አይዘነጋም። የህሊና እስረኞችን አስረው በማሰቃየት ለልዩ ልዩ የጤና መታወክ የሚያደርጉ የወቅቱ መሪዎች በመላው ዓለም ለሚደረገው የማህበራዊ ዘመቻ አምነስቲ ኢንተርናሽናል እና መቀመጫው ቤልጅየም ያደረገው የሰብአዊ መብት ማህበር ለኢትዮጵያ ጭምር ሀብታሙ በአፋጣኝ ተገቢውን ሕክምና በውጭ ሀገር እንዲያገኝ እንዲፈቀድለት በወቅቱ ጠይቆ ነበር። በስርዓቱ ጭካኔ ግራ የተጋቡ አንዳንዶቹ የወቅቱ በሀገር ቤት ያሉ የኢትዮጵያ ኦርቶዶክስ ጳጳሳት አቡነ ማትያስ እባክዎ መንግስት ይሂዱ፣ ሀብታሙ ከሀገር ወጥቶ እንዲታከም ይፍቀዱ ሲሉ ይጠይቁ ሲሉ በማህበራዊ ሚዲያዎች ሳይቀር ጠይቆ ነበር። ሀብታሙ አያሌው
በዛሃ አዘጋጆች አማካኝነት በተጀመረው ጥረት በተደረገው የገቢ ማሰባሰቢያ ከሀገር ወጥቶ እንዲታከም $20,000 በላይ ተሰብስቦ በመጨረሻም ወደ ባህር ማዶ ቢላክም ያኔ የህይወት ክፍሉ ግን ፈጽሞ እንዳይረሳል አርጎታል። አንደኛ መንፈሳዊ ህይወት። አሁን ደግሞ ብዙዎቻችሁ ስለማታውቁት አንድ ጉዳይ እንገራችሁ። አንዳንዶች እንደወጡ በማይመስሉበት አላማቸውን የነፍስ ጥሪና የስጋ ጉዳይ ሲፋለሙ ማስተዋል የተለመደ ነው። ጋዜጠኛና የሰብአዊ መብት ተሟጋች የሆነው ሀብታሙ አያሌው ለበርካታ 10 ዓመታት የነፃነት ታጋይ ሆኖ ኖሯል። ያም ሆኖ ግን ግለሰቡ በመንፈሳዊ ህይወት እጅግ የጎለበተ በቅዱስ ቤተክርስቲያን ውስጥም ያደገ ስርዓትና ህጎችን ጠንቅቆ የተማረ በመንፈሳዊ ትምህርት ደረጃ እስከ ድቁና ድረስ የተማረ መሆኑን ስንቶቻችሁ ታውቁ ይሆን እያልን ትግስታችንን እንቋጫለን። ውድ ተመልካቾቻችን ለዛሬ አሰነደንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። አዳዲስ ቪዲዮዎች ደግሞ በየዕለቱ እንዲደርሳችሁ ቻናሉን ሰብስክራይብ አድርጋችሁ የደወል ምልክቱን ማብራታችሁን አረጋግጡ። ምክንያቱም የሀበሻ መጣ አምስት ስለዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን ያስቃኝ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮመንት መጻፍ በኩል አድርሱን። በቀጣይ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።